ተማሪ ካለ ሲ ተማሪ ካለ ልልስ ማው አንዴ ቆይ ተማሪ ካለ እጋ ኮቱሜ ሩከ በኮቱሜ በሚለው ስራው መጥቷል የኦሮምኛ ነው እንደርሱ እንደምታዩት እና አንቱን ሰምቸው ይሄ ነገር ተማሪ ካለ ዘፈን ነው መሰማው ምንድነው ወይስ ቦሩምኛ ነው ይያልኩ ግራ ተጋብቼ ነበር እንትኑ ከዛ ፊት ቲክቶክ ላይና ኢንስታግራም ላይ ለቀውት ነበር እና ያ ስለዚህ ወደ ቪዲዮ ኢኖ ሪቫይቭ ወደ ቪዲዮ ሊንኩ ዲስክሪፕሽን ላይ ታገኙታላችሁ ቲም ነው ፕሮዳክሽን ማለት እንዩማ ኮላልቴ ሰፖርት እንቴ ምራአንም በክነ ና ሀካባቲ ዲድ ኦንንቲያ ኩኖ ቦጂ ተጋ ያዳቃማኪያ ኤጋ ኮቱሜ ኤጋ ኮቱሜ ኤጋ ኮቱሜ ለጁ ተማርክ ያለው ምን ልጅ ነው አይደል እርግጠኛ ነኝ አይደል ግራል ተጋባውን ቃ አንዲ ሶሪ በጣም ያ ወደዋላ ለመለሱም ያ ተማሪ ካለ ሲ ተማሪ ካለ ልልስ ማው አንዴ ቆይ ፍቅዋ ካላ ሰጠይ መልሁን እኔ ለኔም አይስ ትደከኝ ተማሪ ካለ እንዳ ኮቱሜ ሰትሊክ አይ አር ነው ብቻ የሆነ የሚመሳሰል ነገር አለ እኔ ደግሞ የመሰለኝ እሱ ነው እንዴ ወደ ኦሮምኛ የቀየረው እንደዛ ከሆነ በጣም ስማርት ነው በጣም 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 ስማርት ነገር ነው ልጅ ያረጋ ያዳቀማኪ አለላፍ ነው አንተ ከሰፖርት እንተ ምራአን እኔ ማለት ይታቀሰኛል ምክንያቱም ዜማው ፍሎ አካሄዱ ምናምን እንደዛ ነው ግጥም አካሄዱ ራሱን ቃላ አንደን ቃታ ቃላት እንደዛ ይመስላል ለዛ ነው ግን አክቲቭ ነው በስማ ወደዛ ወደዚህ ወደዛ ወደዚህ ላይ በጣም እንትን ነው ካሜራ ላይ በጣም ይለመደል ተጣራኛ ቤት ነው ስትልከኝ ወዴት ነው ስፍቴ በዱላታ ያለናን ከንኩታታ ኤጋ ኮቱሜ ሆነ ደናሹ ሚስተር ደናሽ ታቁታላችሁ ኢንስታግራም ላይ ቲክቶክ ላይ ማለት እሱ ልጅ ይመስላል ኤጋ ኮቱሜ እና ቲክነሱ ምን ያለው አሉበት መሰለኝ ኤጋ ኮቱሜ ኤጋ ኮቱሜ አያችሁ በግራ ልጅ በኩል አለ እንዴ ለዛው ሙዚቃ ጎላ ጎላቸው ጨራሽ ይመሳሰላል በለው ለምን ፎርክ የማይጠቀሙት ግን አሁን ላይ ለምን ወደ ኋላ የሚመለሱት ግን ከመሬ ነው ያ ያቅም ጉዳይ ነው ሊሆን ይችላል እንጂ በጣም ድብዝዝ ያለ ነገር ነው የሚታየው አንዳንዴ ማለት ነው እናንተ በትንሽ ስለሆነ አይታይም ግን ተለቅስታሩ ትንሽ ድብዝዝ ይላል ከሰፖርት እንተ ምራአንም በክነ ና ሀካባቲ ዲድ ኦንንቲያ ኩኖ ቦጂ ተጋ ያዳቃማኪያ ኤጋ ኮቱሜ ኮቱሜ
ያ ከዛኛው ጋር ስለሚመሳሰል የሆነ የተለየ እንትን የምለው ነገር የለም፣ ግን ያኛውን ሪያክት አላርኩበትም። ኢትዮጵያ ስለነበርኩ አልተመቸኝም። ስለዚህ በዚ አጋጣሚ የኛውን ሪያክት ማድረግ ነው እንጂ ለምን ቅሽቅሽቅሽቅሽ ያደረጉት ካሜራውን በስማማ አንዱን አሳዩ የኦሮምኛ ነው ማለት ነው። የኦሮምኛ ነው ልትሆኝ አትችሉም። ተማሪክ ያለው ፓርት ቱ ኦሮምኛ ቨርዥን፣ ሌላ ምንም ልትሉኝ አትችሉም። አዲስ ዘፈን ነው አትሉኝ። ይሄን አዲስ ዘፈን ስላችሁ ኦፍኮርስ ነው፣ ግን ያኛው በአማርኛ ይምቆ ኮመንት ላለበ ሁሉም አይ አም ፍሮም ካናዳ አም ፍሮም ኢንዶኔዥያ ባላባላ ጫላ ምንድነው? ደህና ነገር ምንድነው? እንትን አትሉም እንዴ? ኮመንት የለም በቃ። Okay, amazing music, man. Okay. Arrangement, directing, nappy. Okay, yeah. Arif no like in yellum. Bicha la maninyom kalo nager ani denna kalo. Arlam betulun yedenna kalo betam. Tamari kala boru min yarlam kala chun yedenna kalo. Ken kotume malat tamari kala arlam kuan. ነው እኔ እንጃ። ኮመንት ዳስ ዋይ ስፍሪ ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። አንድ የአማርኛው በኦሮሚያ ካረከው በጣም ስማርት ነህ። ሁለት ካልሆነ ደግሞ በጣም አሪፍ ስራ ነው። ሲጀመርም አሪፍ ነው፣ ግን ከዛኛው ጋር በጣም ተመሳሰለ። ላይክ አለ አይደል አዲስ ስራ ስታወጣ ያኛው ስለታወቀ ይሄኛውም ይታወቃል በሚለው ራሱን ማምጣት ያ ኖርማል ሶ አላ ጀስት ዳዝን ኬር። ያ ግን እኔ ሪያክት ስለማድረግ አለ አይደል አንዳንድ አዲስ ነገር ስለምጠብቅ ምናምን በሚለው ያ። ለማንኛውም የዛሬ ቪዲዮ ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ፣ ቻው።